የሚገባበት አይቆምም ይላሉ አባቶቻችን። ስለዚህ በእውነቱ ካህናቱ ዘማሪያኑ እንደዚህ አገልግሎት ዝም ብሎ መሄድ የለባቸው። በገጸሩ ክፍል እንኳ ብሬ ይታረዳል፣ ብዙ ነገር ይደረጋል። ስለዚህ ዳኜ እርግጠኛ ነኝ ለሚመጣው ዓመት እኔ ዛሬ ጸዲቅ ያቀረብኩኝ ለመጣወስ ሰንጋ እንዲታረድ ማደርገው ብለዋልና ይህንን በደንብ አስቡበት። ነገ መስከረም 27 ቀን ማህበረ ኬብሮን ምስረታውን አስመልክቶ ማለት ነው፣ የማህበሩ ምስረታ አስመልክቶ ጉባኤ ይካሄዳል። በዚህ ቀን ዘማሪያ ሰባኪያን ይገኛሉ። ቀደም ብላችሁ መታችሁ ጉባኤ የምትታደሙ በድጋሚ መልዕክት እናስተላልፋለን። ጥላውን ያዛችሁ ወደዚህ አምጡ። ጥላውን በሰላም አዙራችሁ ወደዚህ መልሱ። ልጆቻችን በአግባቡ ጥላውን አዙራችሁ እንድትመልሱ በእግዚአብሔር ስም እናሳስባለን።